አዳኑ መልካሙ ትባላለች። አካል ጉዳተኛ ነች። አካል ጉዳተኛ መሆኗ ሳይበግራት 6 ቤተሰብ ታስተዳድራለች። በትግራይ ህዝብ ላይ በተከፈተው የጀኖሳይድ ጦርነት ግን ስትሰራው የነበረውን ስራ መስራት ባለመቻሏ ለከባድ ችግር መዳረጓ ትናገራለች። አለኝ ቆኒነ ሐም ሸቀይጣይ ሐድር ነይረ ከዚህ በፊት ጸጉር እየሰራሁና ከሰል እየሸጥኩ ተዳደር ነበር። ጦርነቱ ከተጀመረ በኋላ ግን መስራት አቆምኩ። ሳስተዳድራቸው የነበሩ ቤተሰቦቼ ማስተዳደር አልቻልኩም። በከባድ ችግር ውስጥ ነው የምንገኘው። የመቀለ ከተማ ነዋሪ ሆነቹ ሌላኛዋ የአካል ጉዳተኛ ወይዘሮ አለም ጻሃይ ገብረ ህይወት 9 ቤተሰብ ሲያስተዳድሩ የነበሩ ሲሆን በአሁኑ ሰዓት ግን በከፍተኛ ችግር ውስጥ ይገኛሉ። ጾሜ ከሐድር ዞም ብለው ክልኩ ስድራ ከይሞትኒ ጾሜን እንዳላድር የማስተዳድራቸው ቤተሰቦቼም እንዳይሞቱብኝ በመቀለ ከተማ እየተዛዛርኩ ዱቄትና ሌሎች ነገሮችን እየለመንኩ ነው የማበላቸው። በጣም ከባድ ጊዜ ነው እያሳለፍን የምንገኘው። በትግራይና በኢትዮጵያ መንግስታት የተደረሰው የሰላም ስምምነት እንዳስደሰታቸው በመግለጽ የትግራይ ህዝብ የሚያስፈልገውን መሰረታዊ አገልግሎቶች በአፋጣኝ እንዲከፈቱ፣ ስምምነቱ መሬት ላይ ወርዶ ተግባራዊ እንዲሆንና አካል ጉዳተኞች ከደረሰባቸው ማህበራዊ ችግር እንዲያገግሙ አፋጣኝ እርዳታ እንዲያገኙ ጠይቀዋል። በጣም ተሐጉሰ በጣም ደቀይ ክመሃሩ ሰሪዕ ክበልዓና ምናወትረይ ልጆቼ ወደ ትምህርት ገበታቸው እኔ ደግሞ እንደ በፊቱ በእስራኤል ተዳደር ስለሆነ ደስ ብሎኛል። ራሴን ሰርቼ ትምህርታቸው ላስተምራቸውና ላበላቸው እንደሆነ ሳስብ ደስ የሚል ስሜት ነው የሚሰማኝ። በሰላም ስምምነቱ በጣም ደስተኛ ነኝ። አቺ ተዋይሉ ግን ሻው ከዝረኦና የነገር የለኝ ሐውና ብመድሓን ሽግር እንደረገሰኒኦ ሰብአዊ እርዳታ እጃችን ላይ የደረሰ የለም። እስካሁን በአፋጣኝ እንዲገባ እንጠብቃለን። ብዙ ወገኖቻችን በመድኃኒት እጦትና በምግብ እጥረት እየሞቱብን በአይናችን እያየን ነው። የትግራይ ህዝብ አሰቃቂ የሆኑ ነገሮች በማሳለፍ ላይ ነው የሚገኘው። እናም መፍትሄ እንፈልጋለን። በቃችሁ ልንባል ይገባል። ይህን ያህል ዋጋ የምንከፍለው ለምን እንደሆነ አይገባንም። ብኸዚ ክመጽ ግን ተስፋዕና ንገብርለን። እስካሁን የደረሰን እርዳታ የለም። ካሁን ይደርሰናል ብለን በተስፋ እየተጠባበቅን እንገኛለን። ባንክ፣ ስልክ፣ መንገድና መሰረታዊ የሚባሉ ነገሮች እንዲከፈቱልን እንጠይቃለን።